ሰላም ጤና ይስጥልኝ እንዴት ናችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ጀላችሁ የመጣሁት የገብስ ገንፎ ነው በሁለት አይነት መንገር ነው የምንሰራው አንደኛው በድስት ሲሆን ሁለተኛው ደግሞ በInstant ፓት ሁለቱም በሚጣፍጡ መልኩ በጣም ቆንጆ በጥያቄያችሁ መሰረት ባለፈው የአጃ ሳይቻችሁ ነበር የገብስ ሰሪልን ስላላችሁኝ የገብስ ሰርች ይጀመጥቻለሁ እስከ ቪዲዮ መጨረሻ አብራችሁኝ ቆዩ ቻናሌን ደግሞ ወዳችሁ ፈቅዳችሁ ስለምትከታተሉኝ ቤተሰብ ስለሆናችሁ ለምትሰጡኝ አክብሮት ለምትሰጡኝ አስተያየት ሁሉ እጅግ አርጌ አመሰግናለሁ እስከ ቪዲዮ መጨረሻ አብራችሁኝ ቆዩ የገንፎአችንን ለመስራት የገብስ ዱቄት ያስፈልገናል እኔ ያለኝ የገብስ ዱቄት ደግሞ ለእንጀራ የሚሆነው ነው ለገንፎ የተዘጋጀ አይደለም ስለዚህ እሱን ነፋና መጀመሪያ ከዛ በኋላ አምሰዋለሁ ያው በጥሬው ስለተፈጨ ግዴታ ማመሳለብን ይሄንና ፍርኖ ዱቄት ስንሰራ ማመሳለብን ማለት ነው ስለዚህ እንትሩስቶባችን ቀነስ አድርገን እናምሰዋለን ቆንጆ አድርጌ አምሽዋለሁ ከዛ እስከሚቀዘቅዝ ትንሽ ጠብቀውና መልሼ ነፋዋለሁ ምክንያቱም ክብ ክብ ሆኖ እነዚህ ሊፈርሱልን ስለማይችሉ በወንፊት እንደዚህ አድርገን ቆንጆ አድርገን ስነነፋው በኋላ ጓጓ ላይ ሆንብንም ማለት ነው ስለዚህ ያው እንደዚህ እናምስ ግዴታ ነው ከዛ አንድ ሻይ ማንኪያ ጨው ጨምራለሁ እቺ ምታዩት መልኪዋ ግማሽ ሻይ ማንኪያ ነች ለዛ ነው ሁለቴ ጨመርኩኝ ከዛ ሁለት ኩባያ የገብስ ዱቄት ነው የተጠቀምኩት ለሁለት ኩባያ የገብስ ዱቄት ደግሞ ሁለት ኩባያ ውሃ ጨምራለሁ እቺ መልኪዋ አንድ ኩባያ ነች ለዛ ነው ሁለቴ ጨመርኩት በአጠቃላይ የጨረስኩት ውሃ 3 ኩባያ ነው ሁለት ኩባያ በጠበጥኩበት አንድ ኩባያ ደግሞ አበስልበት አለው ስለዚህ አሁን ይሄንን የሰራሁት በInstant ፓት መጠኑን ለማወቅ ነው ምክንያቱም መጠኑን ስናውቀው ከዛ በኋላ ነው በInstant ፓት መስራት የምንችለው ካለዛ ከቀጠነ አጥሚት ይሆንብናል ከወፈረ ደግሞ ግግር ያለ ገንፎ ላይሆን ይችላል ማለት ነው ስለዚህ መጠኑን መጀመሪያ ማወቅ አለብን አሁን ብረድስቲን ጥጃለሁ የበጠበጥኩትን የገንፎ ህል ጨመርኩኝ ከዛ ደግሞ ቅቤ እጨምራለሁ ማብሰያ እናንተ ከፈለጋችሁ ደግሞ ዘይት መጠቀም ትችላላችሁ ከዛ እንደዚህ አድርገን ቆንጆ አድርገን እናማስለዋለን ያው የጓጎለ ቢመስላችሁም ግን ስለማይጓጎል አትጨነቁ ምክንያቱም እንደዚህ ወፈር ያለ ሲሄድ በራሱ ጊዜ ይፍታታል ማለት ነው ሲበጠበጥ ይጓጎላል ብሎ ማለት መሰቀቅም የለም ማሰብም የለም ስለዚህ እንዳታስቡ ያው እንግዲህ ከዚህ በብረት ድስት ማገንፋት ማማሰሉ ያደክማል እነቱን ለምናገር በጣም ያደክማል እኔ ራሴ ማማሰል በቃ እጄን ነው የሚያመኝ አንዳንዴ ማለት ነውና ከባድ ነው ማማሰሉ እና ያው ለዚህ ደግሞ ኢንስታንት ፓት ቆንጆ ነው እኔ እነቱን ለምናገር ሁለቱ ምንም ለውጥ አላየሁበትም በያገነፋሁትም በኢንስታንት ፓትም የሰራሁት ማለት ነው እንደ ሪቪው ነው የነገርኳቸው ያለሁት እና ምንም ያየሁበት ለውጥ የለም ስንዶም ስንመገብ አንድ አይነት ነው ቃና ያለው መብሰሉ በጣም ቆንጆ ሆኖ ነው የበሰለ ግን ላይምሯችን ይሄ እኔ ለራሴ በቃ እንደዚህ ሲገነፋ ብዬ አስባለሁ ጥሩ የሚሆነው ማለት ነው ግን ስትቀምሱት አንድ አይነት ጣዕምና አንድ አይነት ያበሳሰል ሁኔታ ነው ያለው ማለት ነው እና ያው በፈለጋችሁት እናንተ በምትወዱት መጠቀም ትችላላችሁ እጃችሁን ለሚያማችሁ ጊዜ ለሌላችሁ በInstant ፓት ጊዜ ካላችሁ እና ደግሞ ለማገንፋት የሚመቻችሁ ከሆነ ደግሞ በድስት መጠቀም ትችላላችሁ ሰው እንደ ምርጫው ነው መጠቀም ያለበት እኔ አንድ ሰውም ቢሆን ተጠቅማለሁ ብዬ ነው እዚህ ጋር እንግዲህ እየሰራሁኝ ያለሁኝ ማለት ነው ለአንድ ሰው ያው ለአንድ ሰው ከተጠቀመበት የኔን ስራ ትልቅ ለውጥ ነው ስለዚህ እናንተ በፈለጋችሁት በምትፈልጉ ዘዴ ማገንፋትና መመገብ ትችላላችሁ ስለዚህ ውሃችንን ጠብ እያረግን በጎን እያፈላው ነው ብያችሁ የለ አንድ ኩባያውን እሱን እንግዲህ ጠብ እያረግን ቆንጆ አድርገን እናበስለዋለን ይህንን እንግዲህ አንድ ኩባያ እስከሚያልቅ ድረስ ነው እያንተከተኩኝ ቆንጆ እያረግኩኝ እየከደንኩኝ እያበሰልኩት ያለሁት እጅ ያደክማል በጣም ነው የሚያደክም ማማሰሉ ማለት ነው እና እንግዲህ ያው አንዳንዴ ደግሞ ያው ጊዜ ለሌላችሁ
ማለት ልጆች ኖራሉ ሰው በስንት ነገር ቢዚ ሆናል በሰው ሀገር አጋጀለንም እና አንዳንዴ ይሄንን እናማስልበትን ሰዓት ከልጆች ጋር ምን ሰራው ስራ ሊኖር ይችላል ምን ለባብሰው ልብስ ስራ ለመሄድ ሰዓት ላይኖረን ይችላል ያኔ ደግሞ በጥበጥ አድርገን ኢንስታንት ፓታችን ውስጥ በማስገባት ሌሎችን ስራ መስራት እንችላለን ማለት ነው። ይሄኛውን ደግሞ ቁመን እንደዚህ ማገንፋት አለብን ማለት ነው። ገንፋችን ደርሷል። አንድ ኩባያውን ውሃ ጨርሷል። ከዛ በኋላ ቅቤያችንን እናደርጋለን። የምንመገብበትን ቃ እናዘጋጃለን። ይሄ ምስሉ ላይ የምታዩት ሸክላ ነው። ለዛ ነው ምድጃ ላይ የጣርኩት ማለት ነው። እና እንደዚህ እቃ ካልሆነ መጀመሪያ ቅቤውን በሌላ እቃ ማቅለጥ ያስፈልጋል ማለት ነው። ከዛ እንደዚህ እናደርግና ቆንጆ አድርገን እናስውበዋለን። ቅቤያችንና በርበሬያችንን እንጨምራለን። ገንፋችን እንደዚህ በሚያምር መልኩ ቀርቧል፣ ደርሷል። አሁን እንደምታዩት ገንፋችን አልወፈረ፣ አልቀጠነ፣ በጣም ቆንጆ የሆነ ገንፎ ነው የሆነልን እና በጣም ይጣፍጥ ነበረ። በጣም ቆንጆ ነበረ፣ ብስል ያለ ቆንጆ ገንፎ ነበረ። ስለዚህ አሁን ቀጣይ ደግሞ የምንሰራው የኢንስታንት ፓቱን ነው ማለት ነው። ይህንን ከሰራን መጠኑን ለመመጠን በጣም ቀላል ይሆንልናል። ስለዚህ ወደ ኢንስታንት ፓቱ እንሄዳለን። ቀጣይ የምንሰራው በኢንስታንት ፓት የሚሰራው ነው። አንድ ኩባያ ከግማሽ የገብስ ዱቄት ጨመርኩኝ። ከዛ በኋላ ይችም ታት መልኪያ ሁሌ ነግራችኋለሁ፣ ብዙ ሰው ስለምትጠይቁኝ ሁለቴ ነው የጨመርሽው ስለምትሉኝ ነው። ግማሽ ሻይ ማንኪያ ነች እና ለዛ ነው ሁለት የምጨምረው የጨመርኩት። አሁን ደግሞ አንድ ሻይ ማንኪያ ያልሞላ ነው ማለት ነው። እና ከዚህ ጋር ሁለት ኩባያ ውሃ ብቻ ነው የምጨምረው ለአንድ ኩባያ ከግማሽ የገብስ እህል ማለት ነው። ምክንያቱም እዛ ጋር ሳገነፋ አይታችሁኝ ከሆነ ለሁለቱ አራት ነው የተጠቀምኩኝ አይደለ? እዚህ ጋር ደግሞ ለአንድ ከግማሹ ሁለት ነው የተጠቀምኩኝ። ስለዚህ ከዛኛው ግማሽ አሳንሸዋለሁ። የዛኛው እንፋሎት አለ እና ሊቀጥንብኝ ስለሚችል ብዬ ከመፍራቴ የተነሳ ግማሽ ኩባያ ቀንሸው፣ በጣም ቆንጆ ነው የሆነልኝ። ስለዚህ በጠበጥኩኝ፣ ከዛ በኋላ ጨምረዋለሁ። እዚህ ጋር እኔ የረሳሁት ነገር ዘይት ወይ ቅቤ መጨመር ካለባችሁ መጨመር ትችላላችሁ፣ መጀመሪያ ላይ ማለት ነው። እና ከዛ ሲኒ ነገር እናስቀምጥበታለን ቅርጹን እንደያዘ እንዲወጣ። ከዛ ውጭ በሳህንም ማቅረብ ትችላላችሁ። በጣም ለስላሳ የሆነ ገንፎ ነው የሚሆንልን ማለት ነው። እና አሉሚኒየም ፎይል እንሸፍንበታለን። አሉሚኒየም ፎይል መጠቀም ለማትፈልጉ ሰዎች ከላይ ሳህን አድርጉበት እና ከሳህኑ ላይ ደግሞ ከፈለጋችሁ አሉሚኒየም፣ ካልፈለጋችሁ ለሳህኑ ላይ አድርጋችሁ ልክ ሲወጣ ትንሽ ውሃ ካለው በፔፐር ታውል ማድረግ ትችላላችሁ ገንፎውን ማለት ነው። ስለዚህ ኢንስታንት ፓታችን ሽቧችንን የስቲም ሽቧችንን እናደርጋለን። ሁለት ኩባያ ውሃ እንጨምራለን። ገንፏችንን እናስገባለን። ይህ ለማውጣት እንዲመቸን ነው፣ እንዳያቃጥለን። በጣም ስለሚያቃጥል ይህንን ይዘን ነው የምናስወጣው። ከዛ እንዘጋለን። ሲሊንግ ወደሚለው እናዞራለን። ፕሬዠር ኩክ የሚለውን ተጫንኩኝ። ከዛ ለ45 ደቂቃ እናደርገዋለን። በሀይ ነው የምናደርገው። እዚህ ጋር መቀየር እንችላለን፣ ግን ገንፎ ሀይ ነው መሆን ያለበት እና በባለፈው አሳይቻችሁ ነበረ በጣም ብዙ ሰው የወደደው እሱን ነበረ እና አሁን በገብስ ደግሞ ይዤላችሁ የመጣሁት ለዛ ነው። ከዛ 15 ደቂቃ ዋርም ላይ እንዳለ ተውኩት፣ በራሱ እንዲተነፍስ ሆነ። ከዛ በኋላ እናወጣዋለን ገንፏችንን።
ገንፎችንን እናዘጋጃለን። በዚህ አጋጣሚ እንደነዚህ አይነት ተቃዎች የምትፈልጉ ከሆነ ሌላ ቻናል አለኝ የኮሜንት መጀመሪያው ላይ ሊንኩን አስቀምጥላችኋለሁ። የቤት ተቃዎችን አማዞን አንዳንድ ዶላር ስቶር የምንገዛቸው ባንዳንድ ብር ቆንጆ ቃዎች አሉ። እነሱን ገብታችሁ ማየት ትችላላችሁ። ብዙ ጠቃሚ ነገሮችን ታገኛላችሁ። እና አሁን ቀስ አድርገን ፎይሉን እናነሳዋለን ከላይ ውሃ ነገር ስላለው። ከዛ ለብቻ ቅቤውንና በርበሬውን ቅቤውን ከቀለጠልኝ በኋላ በርበሬውን ጨምሬ እዚህ ጋር ጨመርኩኝ። ከዛ እናስጌጠዋለን። እንደምታዩት እንግዲህ በጣም ልስልስ ያለ ገንፎ ከመጀመሪያው ምንም አይለይም። እውነቱን ለመናገር በጣም ቆንጆ ነው። በጣም ልዩ እንደምታዩት ቀረብ አድርጌ እያሳየዋችሁ ነው። በጣም ቆንጆ ነው። በጣም ሁለቱም ልዩ ሆኖ ነው የበሰለው። በተለይ ይሄኛው ደግሞ በጣም በስሏል። ብስል ብሎ ቆንጆ ገንፎ ነው የሆነልን። ገንፎ በልተን ብዙ ጊዜ እናቶቻችን ቀዝቃዛ ነገር አይጠጣም ይላሉ። ስለዚህ እኔ ሻይ አፈላለሁ። ሻይ ደግሞ ዛሬ የጦስኝ ሻይ ነው የማፈላው። ፍሬሽ ጦስኝ አለኝ፣ እሱን ጨምራለሁ። ከዛ በኋላ ቡና ለሚፈልግ ቡና፣ ሻይ ለሚፈልግ ሻይ፣ ቀርቶ ከገንፏችን በኋላ መጠጣት ነው ማለት ነው። ስለዚህ ስለተከታተላችሁኝ እጅግ አርጌ አመሰግናለሁ። ለምታበረታቱኝ፣ አይዞች ለምትሉኝ ሁሉ እጅግ አርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።